واغواني تي في تشيك هوم بويس رابيزا زارين با عديس فلوغ فيديو تملسنال يس Yes, sir. Yes, sir. Yes, sir. Yes, sir. Baba chin. They know. Gemmet is desire vlog yet is your chun the meat. Restaurant? No. Gemmet. No. Stadium. No. Arsenal. No. And the lila gives you stadium tour. No. And the lila gives you stadium tour. No. No. Chelsea. تشيلسي كا نيوكاستل زاري يميدرغون تشواتا وست غبچي نو ماساياچو كاميرا يتشال ايتشال علاقم گن اساياچوان انا زاري يونت يجي لغبا نبر اسبي نبر گن اند تكيت بتچا ني تگنو اند تكيت انا بتام اكسپنسيف نو دمو سو ها ايز اوكي 10 شي لك كاغني يا ارسنال تشوات يجي يغبال اش بلاچو 10 10 بلاچو 10 شي لايك 10 ادل አስር ሺ ላይክ አ እና ደሞ ማለት ነው 10 ሺ በቅርብ እንገባለን እና ሰብስክራይብ አድርጉ ይያልካችሁ ሰብስክራይብ አድርጉ ያ ዛሬ ቪዲዮ ላይ ተላምኩኝ ይቀርታ ጋይስ ያው ሰብስክራይብም ላይክም ስላደረጋችሁ ሳይሆን እንዳጋጣም የመጣ ትኬት ነው እንጂ ታስቡበት የመጣ ትኬት አይደለም እንጂ ባባንም ተቻታ ሊድም ግን ኔክስት ታይም 10 ሺ ከገባን ሰብስክራይብ ወይ ደግሞ 10 ሺ ላይክ የቪዲዮ ካገኘ ባባንም ይዤው ያርሰናልን ጨዋታ የተመቻቹን ጨዋታ ይዣችሁ ገባለሁ ኤኒዌይስ ወደዛ ሌድ ነው ከባባ ጋርም ልንሰባበት ነው አንደኛ ይሄንን ማይገባበት ባባ ምክንያት ማታ ነው 20 ሰዓት 8 ኦክሎክ ነው አንደኛ ሁለተኛ ማገባበት ምክንያት ነገ ምርታለ ሶስተኛ በጣም ኤክስፔንሲቭ ነው አራተኛ ደግሞ አንድ ቲኬት ብቻ ነው የመጣልን አንድ ቲኬት ሶ ያርሰናልን ጨዋታ ግን 10 ሺ ላይክ ካመጣ ፕሮሚስ ካልመጣ ግን ምንም ማረጋልችን አጫውታቸዋለሁ ደግሞ ምንድን ነው ምታጫውታቸው ላወራቸዋለሁ አማርኛ ነኝ አባቴ በቃ እና የት ነው እዚህ ነው በቃ ቻውትላቾ ቻው አያ የሚሲ ደጋፊ ሆኖ ሹሎ ይበጣበት ኤኒዌይስ ጋይስ እስቲ እየኩኝ ነው እኔ ዛሬ ውድፈርድ የሚባል ሰፈር ነው ያለነው ከዛ ወደ ስታንፎርድ ብሪጅ ነው ምን ሄደው እስቲ አብራችሁን ቆዩ ይመቻቹ ካሜራ ይቻል አይቻል አላቀም ግን እስቲ አብረን ያለውን ነገር እናያለን ፒስ እና ጋይስ ትሬናችንን ይዘን እየሄድን ነው ከማይል ኢንድ ወደ ፉልሃም ብሮድዌይ ነው ምን ሄደው ስንት ስቶፕ ነው መሰላችሁ ከላሳያችሁ 19 ስቶፕ ነው 39 ደቂቃ ግን እስካሁን ያው ምንም የቼልሲ ደጋፊ አልገባም ترين يا ترين يا ترين وجي يا ترين وجي አልቻልነው እዚጋ ታፕ አርጋችሁ ብራችሁን በዚህ ትከታላችሁ ይሞላላችኋል ዌስተር ካርድ ይባላል በዚህ ነው የምትንቀሳቀሱት በትሬን ነው ዛሬ አባቴ ከዛ መልሳችሁን እንደዚህ ሳንቲም ያሸክማችሁና ትሄዳላችሁ ማለት ነው ايس በነገራችን ላይ የቆረጥነው ትኬት የተሰየመው ሶዬ ስሙ ማቲዮ ሃርዲንግ ይባላል በጣም ለቼልሲ ትልቁ ለታ የከፈለ ሰው ነው እና በሱ ስም ነው ሲቱ እንዳለ በጣም ይቀወጣል ሩዋንዳ ይደረጋል ምናምን የሚባልበት ቦታ ነው ቲክቶክ ላይ ያዩ የነበረ ያው ኢንተርኔት ላይ ካገኘሁት መረጃ ነው እና አንዳንድ ደጋፊዎች እሱ ሶዬ ባይኖር ኖሮ ቼልሲ አሁን ላይ የደረሰበት ቦታ ላይ አይደርስም እንደ ክለብ አይደርስም ነበር ብለው ያስባሉ ብቻ እዛ ቦታ ላይ ይቀወጣል ምናምን ብሏል እኔ ደግሞ ታቃላችሁ የቡና ደጋፊ ነኝ እና ከሚስማር ተራ ነው የመጣው ሶ ለመጀመሪያ ጊዜ ነው አንደኛው አይ ዶንት ኖ ዲቪዚዮን ላይ ያሉ ልጆች ይሁን ምን ይሁን አላቀም የክሪስታል ፓላስን ፍሪ ቲኬት መጥቶልን ገብቼ አይቻቃል ከዛውጪ ግን ስታዲየም ቱር ካልሆነ በስተቀር ገብቼ ኳስ የማየት ምናምን ኦፖርቹኒቲው ላጎትም አልነበረኝም ዛሬ ግን ያው እስቲ የቼልሲን ኳስ እና ያለን ከኒውካስትል ጋር ነው አብራችሁን ቆዩ እንዴ እንዳለ ማሊያ ቲኬት ምናምን መሸጫ ነው በቃ
ኤቭሪዌር ነው እንዴ? I just made new friends from Japan. Yeah. Say salam. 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 I'm from I'm from Ethiopia, Africa. Oh, okay. Yeah. Salam means hi. Oh. Say hi. For my salam. Salam. እዚጋ ህዝብ እየጠበቀ ነው እየጠበቀ ነው አይ ቲንክ መግራጽ አይቻለም መሰለኝ ኤዮ ጋይስ እዛጋ ያያችሁት በነገራችን ላይ ጋይስ እዚ ዳር ዳር ላይ ቀድም ቆሞ ያሳዩዋችሁ ሪሴለር ይባላል ላይክ ቲኬቱን በርካሽ ሜምበርስ ተሆኑ 50 ፓውንድ 100 ፓውንድ ምናምን ይሸጥላችኋል ገብቷችኋል ተለቅ ተለቅ ያለም ጨዋታ ምናምን እንደዚህ ይሸጥላችኋል ከዛ ايه هاجر بيت ستاديوم غار منام قومو ميشطو تالوا انذي عينت مود نو غن ازي بتام وانجل نو لايك كتهغني منامن اسر راسو allo مسلني علاقم غن ازي غا متوياچو طق طق لاي ميقوموت منامن نغر غماشوچو ميشطو ناتشو غماشوچو اندر كفر ناتشو سيفيل ناتشو يا هاجر بيت سيفيل يليال اباتي جنس بجنس منام نو بيارغو ازي غا يلهچم بقى كااند اند نو قب بيارغو بتشا دبابو دسيلال سيمبل نو بقى يو ግን ያ ሀገር ሰው እንደዚህ ይመጣል ብዬ አልጠበቅኩም ነበር ያው እዛ ጋ ማሊያዎች ምናም የሚሸጡ ሰዎች አሉ እዚህ ጋ አስከርፍ አለ እዚህ ጋ ደሞ ዌዘር ስፑን አለ አባቴ ይልኝ በቃ ያው ዌዘር ስፑን እዚህ ጋ አለልህ ዝም ብለህ ካሸነፍክ እዚህ መጣ እየጨበሱ ምናምን ነው የሚጨፍሩት ከተሸነፉ ደግሞ ብሶት ነው እዚያ አባቴ ጋያችሁት ምንም ነገር አይቻለም ካሜራ ጭሳጭስ ምናምን ረረረረ ምንም አይቻለም እዚህ ጋር ሰው ውስጥ ከገባም በኋላ አቀርጻለሁ እዚህ ጋር ምንም አይቻለም ጋይስ እንደምታዩት ላይቭ ላይ ትንሽ ድባቡን አሳይቻችኋለሁ በነገራችን ላይ አያችሁት ይሄ እንዳለ ብሎኩ በጣም በጣም የሚቀወጥበት ብሎክ ነው ምናምን ይያሉ ነበር ቲክቶክ ላይ ኢንተርኔት ላይ ቼክ ሳረገው ኤምኤስ በቃ እንግዲህ Shoot! Yeah!
ትችላላችሁ። ካሜራ ምናምን አይቻልም። እቺ ሰው ሞራሏ የፈጠነ ይሳቅን አያችኋት? የሀገራችንን ልጅ ሹፋት ሹፋት ይሳቅን። ሀበሻ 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 የኒውካስትሏ ትላለ። Come on!
በሾን ያገቦና እንዴት ልቅረጽ አባቴ ትመታለህ ምናምን እዚህ ቀልድ የለም እና በቃ በሸሉን ካልቀረጽኩት ማለት ይቻላል ሲያገበው ጎሉን ምናምን ልቀርጽ አስቤ ነበር ለአንድ ቀን እንግዲህ ያው ቼልሲ የቼልሲ ደጋፊ መሆን ጉሮሯችን ደረቀኩ በመጨፈር በስማም ድረድግ ድረድግ ነው ይባል አባት የእውነት ደጋፊ ነው ያለው ያው አንዳቻ ናቸው እስካሁን አንዳቻ ናቸውና ሰው ቅጥልን ያለው መጨረሻ አካባቢ ታይም ላይ ነው ሊያልቅ ሲል ስለሆነ የገባባቸው ቅጥልን ያለው እስቲ እናየው እንዳያችሁት ነበር በጣም ደስ ይል ነበር እንኳን ገባው ዛሬ ሙሉ ቀን የቼልሲ ደጋፊ ሆኜ ኒውካስትል አንድ ያገባው ደግሞ ሀበሻው ነው ያው ይሳቅ እሱ ነበር ያገባው ሀበሻ ነው ብለው እንደደበድቡኝ ብዬ ፈርቼ ነበር ልቀርጸው ራሱ የሆነ ሰዓት የምር ፈረው ላይክ ቀድም እንደነገርኳችሁ በጣም ቼልሲ ይቀወጥበታል ተብሎ የሚታሰቦታ ነው ትኬት የተቆረጠ የነበረው ሶ እዚ ደግሞ ምት ምናምን አለው ገብቷል በጣም ሩድ የሆነ ደጋፊ አለ እንዳገር ቤት ማለት ነው ጻም ምናምን አይጠፋው ሽንፈት ላይ ምናምን ነገር የስታዲየም ድባቡ የስታዲየም አንዱ ነገር ነው የቼልሲ አንድ የቼልሲ ደጋፊ ማለት ነው ስቀርጻየኝና ፓይንት ጋበሰኝ ቴንክ ሶ ማች ቴንክ ያ የሆነ ልጅ ነው እንዴ እየቀረጽኳየኝና ፍሪ ነው የጋበዘኝ እና ቴንክ ዩ ቼልሲ ፋኖች አባቴ ዛሬ ማለት ነው አጥቀጣው ነው የሚለቁ አባቴ ዛሬ ከተሸነፉኝ እኔ አልወጣም እኔ ብቻ ነኝ ካሜራ ይዤ እዚህ ጋር ምን ቆአለለው አባቴ በጣሪው ነኝ እኛ ሸገር የተለማመርናት ዱላን ይችላልን ኖርማል ግን ቢያሸንፉ ደስ ይለኛል የማሽቃበት ጥግ ነው በቃ ያሽቃበት ነው ነው ይላል አረተው ኖ ያ
ቼልሲ 3 አግብቷል 3 ለ1 ፊኒሽ ተረጋግቷል ደጋፊው ይሻላል ይሻላል አባዲ አባቴ እየተፈሳፈሱት ነው ድብድብ አርጎታል የመጨረሻው አንድ የቃማ ዚጎኝ ነው መቀርጽ ያረድግ ነው መቀርጽ
ቸልሲ ካላልክ ያሉ ያስጨነቁት ነው። Thank you.